ኢትዮጵያዊው ኢስት አፍሪካ ሆልዲንግ ኩባንያና የቻይናው ዌስት ኢንተርናሽናል ሆልዲንግ ኩባንያ በአማራ ክልል ሰሜን ሸዋ ዞን ለሚ ከተማና በድሬዳዋ ከተማ እየገነቡት ያሉትን 3 ፋብሪካዎች ወደ 6 ለማሳደግ ስምምነት አድርገዋል። ሁለቱ ኩባንያዎች የሚገነቡ ፋብሪካዎችን ወደ ኢንዱስትሪ ዞን ለመቀየርም ስምምነት ማድረጋቸው ነው የተገለጸው። የኢስት አፍሪካ ሆልዲንግ ካምፓኒ አማካሪ ቦርድ ሰብሳቢ የሆኑት የቀድሞው ጠቅላይ ሚኒስትር ኃይለማርያም ደሳለኝ የኢስት አፍሪካ ሆልዲንግ ካምፓኒ እንቅስቃሴ ከኢትዮጵያ ውጭ ዓለም አቀፍ ድርጅት የሚያደርገውን ጉዞ የሚያሳካ ለሌሎች ሀገር በቀል ድርጅቶችም ምሳሌ የሚሆን ነው ብለዋል። አሁን የተጀመረው ስራ እስከ 600 ሚሊዮን ዶላር የሚጠጋ ከሀገራችን 5 ሳንቲም የውጭ ምንዛሬ ሳይፈልግ የሚለማ ለወደፊት ደግሞ 2 ቢሊዮን ዶላር የሚያለማ ራዕይ የያዘ ኩባንያ በመሆኑ ይህንን 600 ብቻውን እንኳን በምናይበት ጊዜ በሀገራችን የሰራናቸው ኢንዱስትሪ ፓርኮች እያንዳንዳቸው ከ150 እስከ 250 ሚሊዮን ዶላር የተሰሩ መሆናቸው ታሳቢ ሳደርግ አሁን የተጀመሩት የሌሚ የድሬዳዋ ኢንዱስትሪ ፓርኮች ግዙፍ መሆናቸውን በቀላሉ መረዳት ይቻላል። ይህ ግዙፍ ስራ ደግሞ የሁላችን እገዛ ካልታከለ በስተቀር የሀገራችንን ክፉ የሚመኙ ሁሉ በሚያሳፍር ሁኔታ መፈጸም ያለብን መሆኑን ስለምገነዘብ እርግጠኛ ነኝ። አቶ ብዙአየሁ በተደጋጋሚ ወትውተዋል። እኔ ግን ውትወታ ያስፈልጋል ብዬ አላምንም። ክቡር የአማራ ብሔራዊ ክልላዊ መንግስት ርዕሰ መስተዳድርም ሆነ ሌሎች የፌዴራልና የክልል የስራ ኃላፊዎች በሙሉ ምንም ጉትጉታ ሳያስፈልግ ሊሰሩ የሚችሉ መሆናቸውን እርግጠኛ ስለሆንኩኝ እኔም ጉትጉታ አያስፈልግም፣ ብዙ አትስጋ፣ እኛ ሁላችንም እንለፋለን እንደግፋለን ለማለት ነው። የአማራ ክልል ርዕሰ መስተዳድር ዶክተር ይልቃል ከፋለ በበኩላቸው ፕሮጀክቱ ውጤታማ እንዲሆን ከአካባቢው ማህበረሰብ ጋር በመሆን የክልሉ መንግስት የሚጠበቅበትን ለማድረግ ዝግጁ ነው ብለዋል። ሁሉም ኢንቨስትመንቶች የህዝብ በመሆናቸው ልክ ለህዝብ እንደምናደርገው ጥበቃ ህዝቡና መንግስት በኩል የሚጠብቀው መሆኑን በዚህ ማጋር እፈልጋለሁ። መንግስት ኃላፊነት ይሄም ፋብሪካ ሌላ አካባቢውም ያለ ፋብሪካ የኛ የራሳችን ነው ብሎ እንዲያምን ከማንም በላይ እንዲጠብቀው እንዲንከባከበው የማድረግ ኃላፊነት አለብን። ያለ ጥርጥር በዚያ አካባቢ ያለው የአቶ ብዙአየሁ እና የዌስት ኢንተርናሽናል ሆልዲንግ ነው ብሎ ሳይሆን የእኛ ነው ብሎ አምኖ እንደሚጠብቀው እንደሚንከባከበው እኔ ጥርጥር ፍርሃት እንዳይገባችሁ በዚህ መድረክ በተለይ ለቻይና ወንድሞቻችን ማረጋገጥ እፈልጋለሁ። የኢስት አፍሪካ ሆልዲንግ ኩባንያና የቻይና ዌስት ኢንተርናሽናል ሆልዲንግ ኩባንያ በሲሚንቶ በጅብሰንና በባዮማስ ጨምሮ 5 ፕሮጀክቶችን በተመሳሳይ ጊዜ ማከናወን የሚያስችል እንደሆነ ነው የኢስት አፍሪካ ሆልዲንግ መስራችና የቦርድ ሊቀመንበር ዶክተር ብዙአየሁ ታደለ የተናገሩት። 5 ፕሮጀክቶች በተመሳሳይ ሰዓት እየተከናወኑ ይገኛል። እነርሱም አንደኛ የሲሚንቶና ጅብሰም ድሬዳዋና ለሚ ላይ በቀን 10,000 ቶን ሲሚንቶ በአመት 10,000 ቶን ሲሚንቶና በአመት 30 ሚሊዮን ሜትር ስኩዌር ጅብሰም ከሳራ በታች ከሚገኙ ሀገሮች ትልቁ ፕሮጀክት ሆናል ተብሎ ይታመናል። ሁለቱ በስራ ላይ ይገኛሉ። ሁለተኛው በድሬዳዋ ላይ 3,500 ቶን የሲሚንቶ ፋብሪካና ነባሩ ፋብሪካ በ30% የማሳደግ ስራ ይከናወናል። የለሚው ለሀገር ውስጥ ፕሮጀክታ ሲሆን የድሬዳዋው ሙሉ በሙሉ ለኤክስፖርት ይሆናል። በተመሳሳይ ጊዜ የሚተገበሩ 5 ፕሮጀክቶች እስከ 600 ሚሊዮን ዶላር በጀት በሁለቱ ኩባንያዎች መያዙም ተገልጿል። አጠቃላይ የመዋለ ንዋይ ፍሰት በጀቱ ደግሞ 2 ቢሊዮን ዶላር እንደሚደርስ የዌስት ኢንተርናሽናል ሆልዲንግ ባለቤት ተናግረዋል። ዌስት ኢንተርናሽናል ሆልዲንግ እና ኢስት አፍሪካ ሆልዲንግ ግሩፕ በመተባበር ወደ ስራ ገብተዋል። የታቀደው አጠቃላይ የመዋለ ንዋይ ፍሰት 2 ቢሊዮን ዶላር ነው። የግንባታ ስራቸውን ጀምረዋል። ሁለቱ ኢንዱስትሪ ፓርኮች ወደ ስራ ሲገቡ ቀጥታ 5000 በተዘዋዋሪ ደግሞ 20000 ስራ እድል ይፈጥራል።
የሲሚንቶ ፋብሪካዎች ለኃይል አቅርቦት የሚያውሉትን 40 በመቶ ለመሸፈን በአፋርና በሶማሌ በብዛት ክፉ ዛፍ ተብሎ የሚጠራውን አረም ወደ ኃይልነት ለመቀየር ስራ እንደተጀመረም ተገልጿል። በዳውሮ ዞንም ተመሳሳይ የከሰል ድንጋይ ጥበት የሚሰራ ፋብሪካ ለማቋቋም ዝግጅት እየተደረገ ነው ተብሏል። የቻይና ዌስት ኢንተርናሽናል ሆልዲንግ ኩባንያ ዋና መቀመጫውን ደቡብ አፍሪካ የነበረውን የአፍሪካ ጽህፈት ቤቱን ወደ አዲስ አበባ በመቀየርና በመዲኗ ስራ መጀመሩም ተገልጿል። በዝግጅቱ ላይ የፌዴራልና የክልል ከፍተኛ የመንግስት የስራ ኃላፊዎች ጨምሮ የቻይና ባለሀብቶችና ጥሪ የተደረገላቸው እንግዶች ተገኝተዋል።